ሰላም ጤና ይስጥልን የተከበራችሁ ተመልካቻችን ይህ በአዲስ ዜቤ ዲጂታል ሚዲያ ተዘጋጅቶ ወደ እናንተ የሚቀርበው በወቅታዊ ጉዳዮች ላይም ትኩረቱን የሚያደርገው የአማራ ዱካ ዝግጅታችን ነው ለዛሬም ከአዱ አድል በአል ማግስት ተገኝተን እንግዲህ ትላንትና ዕለት የተፈጠሩ የተለያዩ ጉዳዮችን በማንሳት እስከ መጨረሻው ቆይታ እናደርጋለን አብራችሁ እንድትቆዩ እንጋብዛለን እንዴት ነ አማር ያው እንግዲህ ለተመልካቻችንም እንዳስተዋወቅ ነው እንግዲህ የአድዋ ድል በአል ማግስት ላይ ያለ ነው ባለፈው ደግሞ ከዚህ በፊት በሰራ ዝግጅት ላይ የአድዋ ድል በአል ወደ መስቀል አደባባይ የመምጣቱን ጉዳይ አንስተን ቆይታ አድርገንበት ነበር ትላንትናም መስቀል አደባባይ ዋናው ወይም በመከላከያ ሚኒስቴር ያዘጋጀው አሁን ባለቤትነት ስለተሰጠው ያዘጋጀው ፕሮግራም ነበረ ሚንሊክ አደባባይ ወደ ጊዮርጊስ ቤተክርስቲያን አካባቢ ደግሞ የተፈጠሩ ነገሮች ነበሩ በሰዎች ላይ ጉዳቶች ደርሰዋል እነዛ ነገሮች ምናልባት ባለፈው በተወሰነ መልኩ እንደ አንስታቸው ነበር እና ትላንት ከተፈጠሩት ጉዳዮች ጋር ተያይዙ እንግዲህ መንግስትን ሲተቹ የተለያዩ ጽሁፎች አይተናል ምክንያቱም ከጣሊያን ጋር ላይ ማነጻጸር ነገሮችንም አይተናል አንተ እንዴት ተመለከተ ብዙ ሰዎች ጥቁሩ ጣሊያን መጣብን ብልጽግና ነው ጥቁሩ ጣሊያን መጣብን እያሉ ያው የእልህ የቁጭት ስሜት ነው ሲገልጹ የነበሩት ሞት የተባለ ሰው አለ መምህር የሚሉት ያው ሲዘዋውር ካየ ነው ነው ከዛ የታሰሩ ሰዎች አሉ ራሳቸውን ስትወደቋሉ በጭስ አስለቃሽ ጭስ እንትን ውስጥ ማለት ነው ጭምር እና በዚህ ቁጭት ጥቁሩ ጣሊያን እያሉ የጠሩታሉ በመጀመሪያ ደረጃ መንግስት እንዳሰብ ነው እንደገመት ነው እዛ እንዳይከበር ፈልጓል እንዳይከበር የፈለገበት የራሱ ምክንያት ሊኖረው ይችላል ግን ምልክቶቹ ነበሩ ካልከኝ ከ11 ሰዓት ጀምሮ በጣም ሩቅ ሚሊክ አደባባይ በጣም የሚርቁ መንገዶች ለመኪና ዝግ ናቸው ተባለ በፊት ምንድነው ሲከበር የነበረው መኪና እየነዱ ሰዎች ይመጡና እዛ አካባቢ ጣይት ሆቴል ወይ በዛ በተክል ሃይማኖት የሚመጡ ሰዎች እዛ ትክልተራ ከላይም የሚመጡ ከላይ ያቆሙና ዮሐንስ ምናምን በእግር ያው ስለሚዘጋጋ በእግር ነበር የሚካሄዱ አሁን እነዚህ ሁሉ መንገዶች ተዘግተዋል ሰውን ተስፋ ለማስቆረጥ እንደዛ ካረጉ በኋላ ከእንደገና ፍተሻ ጣቢያዎችን በእግር አሁን ከሩቅ ጀምሮ ከሜክሲኮ ምናምን ጀምሮ በእግር ደግሞ የሚሄዱት ሰዎች እያጉላሉ እያቆሙ ይፈትሹና ከእንደገና የሚቀጥለው ትሄዳለ ይፈትሹና ልክ ትልቅ ጸጥታ አደጋ ስጋት ያለ ይመስል ራሳቸው በፈጠሩ ጭንቅላታቸው ላይ ከዚህ በፊት ተከብሯል አድዋ እንደዚህ አይነት ነገር አልተፈጠረም ሆም ብለው ግን እንደዛ ሊያስተጓጉሉት እንደፈለጉ አቃለ ከዚህ በተቃራኒ ጠቅላይ ሚኒስትሩ እዛ እንዲከበር ስለፈለጉ ወይም ብልጽግና እዛ መስቀል አደባባይ እንዲከበር ስለፈለጉ እነዚህ አዳዲስ የመጡት ባሶች ተሰማርተው ገንዘብም አበል ሚስጡ ምን አላቅም ብቻ ሲወስዱ ነበረ ማታ ሰዎችን ጠዋት እርሊ አድርገው መከላከያንም ምንም ምንም እየጫኑ ሲወስዱ ነበር በዚህ በኩል ተዘጋበታለ ወደት እንዳሄድ ወደ አደባባይ እንዳሄድ በዚህ በኩል ደግሞ ተፈቅዶላቸው ወደ መስቀል አደባባይ እንዲሄድ ግልጽ የሆነ ዲስክሪሚኔሽን የመጨቆን አንዱን የመጨቆን ወደ አደባባይ ይህን ደግሞ አንድ ላይ ተሰብስቦ ወደ መስቀል አደባባይ ተከፍቶልል በባስ እንዲመጣ ጨራሹኑ መንግስት መድቦ ማለት ነው ይሄኛው በራሱም መኪና እንዳይንቀሳቀስ ታግዱ ስለዚህ ግልጽ ነው ከዛ ወደዛ ለማዞር ፈልገዋል እንትኑንም ስታይ ምንደሚለው በጣት ሄደው ፕሬዚዳንቷ ያስቀምጣሉ የአበባ ጉንጉ ማስታወሻ ከዛ ወደ አድዋ ይኬዳል እዛ መነሻ ቦታ ስለሆነ ከአዲስ አበባ የተነሳው ከዛ በኋላ ወደ መስቀል አደባባይ ነው ግን ዋና የተፈለገው ልክ እንደ ሰሜን ኮሪያ ትርኢት ስላለ አንዳንዶቹ መስከረም ሁለትን ይመስላል ይላሉ የደርግ የአቤታዊ በዓል መሳሪያዎቹ ለምን እንዲያሳዩን እንደፈለጉ አልገባኝም ጦርነት ልንከፍት ነው ሱዳንን ለማስፈራራት ይሆን ከትግራይ ጋር እንኳን ምን እንደፈለጉ ራሱ ግራ የሚያጋባ ነው እነዛን መሳሪያዎች በሰላማዊ ጊዜ ጦርነት በሌለ ጊዜ ወይ አቤታዊ አንባገነን ልሆን ነው ብሎ ማስታወቂያ ለመስራት ከሆነ ተረድተናቸው እንደዛ ከሆነ ግን ምን በአድዋ ድል ምን ሊሰሩ እንዳውም የአድዋ ድል በተቃራኒው እንደዛ የታጠቀን ሰራዊት በአንድነት ያሸነፉበት ነው ፑርሊ ከጣሊያን ጋር ሲወዳደር ዝቅተኛ መሳሪያ የነበረው በተቻለ መጠን ለመሰብሰብ ሞክረዋል ሚኒሊክ ግን በአብዛኛው በጦር በጎራዴ ነው የገባበት ብዙ ሰው አልቆብናል እና ያንን ተቃራኒ የሆነ የጦር መሳሪያ ብልጫ ማንንም ማሸነፍ እንደሚችል ነው አ የፈለጉት አይደለም አድዋ ደግሞ ተቃራኒ ነው የጦር መሳሪያ ይዞ ታጥቆ የመጣ በጦር መሳሪያ ብልጫ አላሸነፈም የሚለውን ማስተላለፊያ ነው ለዛ ነው ሰዎቹ ለታሪክ ያላቸው አንደኛ ወይ ያንብቡ አያንብቡ አላቀም ግን በጣም ጠባብ ነው አመለካከታቸው አይፈትሹትም ለምንድን ነው እዛ ከበር ያለበት ስንል ምን አለን ባለፈው ጊዜ አንደኛ ጦሩ የመሩት አስተባብረው የመሩት በዋነኝነት ሀገር ውስጥ ተከፋፍሎ የነበረ ለምሳሌ እነ ደጃ ቻጎስ ስባት ራስ መንገሻ ራስ አሉላ ትግራዮቹን በጠቅላላ ጣሊያኖቹ በጉቦ ስልጣን እንሰጣቸዋለን ብለ በማባበል ሊነጥሏቸው ሞክረው መጨረሻ ላይ ነው ሚኒሊክ ጋር መጥተው ታቦት ይዘው መጥተው ጦርነቱ ሊጀመር አካባቢ ይቅርታ ብለው አዲስ አበባ መጥተው አብረው የተሰለፉት ይሄን ማድረግ የቻሉ ታላቅ መሪ ናቸው ሚኒሊክ የዛቸው አውልት ደግሞ የቆመው እዛ ነው አደባባያቸው ላይ ጣሊያን መጥቶ አፍርሶ ቀብሮት ነበር ሁለተኛው ሁለተኛው ጣሊያን ሊወረን ሲመጣ እስካሁን ድረስ ፎቶዎች አሉ እየጎትቱ አውርዶ ቀብሮት ከዛ አረበኞች ከአምስት ዓመት በኋላ ሲመጡ ነው ቆፍሮ ያወጡት ይሄ ለዛ ነው ጥቁሩ ጣሊያን የሚሉት አሁን ለማውረር ነው የፈለገው መንግስት የጣሊያንን ስራ ለመድገም ነው ወይ የፈለገው የሚል ነው ሰዊ ያበሳጨው እና እዛ የተከበረበት አንድ ሀውልታቸው ስለሚገኝ ሁለተኛ ለጎርጊስ ጸልየው የጎርጊስ ለት በ23 ነው የተደረገው ጦርነቱ ጠዋት ጦርነቱ ከመጀመሩ በፊት የዕለቱ ታረኛ ዋርዲያ ጠባቂዎች የራስ መንገሻ የትግራዩ የራስ መንገሻ ጦር ስለነበር ሲዋጋ እስከ አንድ ሰዓት ቆይቶ ጣሊያን ያኔ ጀምሮ ከዛ በኋላ ሚኒዲግ እና ጣይቱ ጎርጊስ ቤተክርስቲያን ሳይሆን ድንኳን ነገር ነው እዛ ውስጥ ታቦት አለበት እየጸለየው እያለ ነው መቶ የተነገራቸው ስለዚህ ታቦት ይወጣል የዛ ነው ቃል ስለዚህ ጎርጊስ ቤተክርስቲያን ጎን አለ ሲጸሉ የነበሩበት ሃይማኖት ትልቅ ቦታ ስለነበረው በቦታው በጊዜው አሸነፈ የሚባለው የጎርጊስ ረዳትነትም አለበት ተብሎ ስለሚታሰብ እዛ ይወጣል አሉ ዛ ሚኒሊ አሉ የተሰራ ወልታቸው አለ ጣሊያን ሞክሮ አፍርሶ ከእንደገና ያቆም ነው አለ የእንቢተኝነት ምልክት ነው ስለዚህ ሰው ባንዲራ ለብሶ ባንዲራው ደግሞ አረንጓዴ ቢጫ ቀዩ ያኔ አድዋ ሲዘምቱ ዘማቾች ይዘውት የተጓዙት ባንዲራ ነው ባልቻ ነፍሶ ብለው ጠቅላይ ሚኒስትሩ ቲሸርት አሰርተው ያደሉት ብልጽግና ካድሪዎች ባልቻል ልብስ አድለዋቸዋል ሰርተው ስለዚህ ይንጎማልላሉ በአጠገብ ተፈቅዶላቸው ማለት ነው አንተ ግን የሚኒሊክን ማድረግ አችልም ያስወልቃል ባንዲራውን ያስወልቋል ግን ታሪክ አያነቡ ምምል ለዚህ ነው ባልቻ ባነብሶ መቀሌ ውስጥ ምሽግ ተሰርቶ ምሽጉ በጣም ከባድ ስለነበር መስበር አባተ በያለው የሚባሉት ሞከሩ ሞከሩ ደጃች ባልቻ ያኔ ወንድ ባልቻ ነው ስማቸው ሞከሩ በመድፍ ቢመጡት እንቢ አለ ራስ መኮንን ሞከሩ እንዲሁም ሰው አለቀባቸው እንቢ ሲባል አንድ አብዩ የሚባል ወጣት ከሀረር የዘመተ ኦሮሞ ሀሳቡን አቅርቦ ለተጌጣይቱ ተጌጣይቱ ውሃውን ብንይዛቸው ብንይዝባቸው ራሳቸው ይወጣሉ ውሃ ሲጠማቸው ብለው ይዘውባቸው የሀውበታውን ጣሊያኖቹ በቃ ጠማን ብላ አማላጅ ልከው መውጣት ጀመሩ ልክ ሲወጡ ባልቻ ነፍሶ እዛ ምሽግ ውስጥ ወስደው ባንዲራውን ተክለዋል የኢትዮጵያን ባንዲራ ማለት አረንጓዴ ብጫ ባልቻ አባ ነፍሶ ናቸው የተከሉት አሁን ባልቻ አባ ነፍሶ የተከሉትን ባንዲራ እንድትለብስ አይፈቀድልን ታሪክ አያቁም ምል ለዛ ነው የብልጽግና ሰዎች የሆዴድ ሰዎች በዋነኝነት ለምን እንደሚያከብሩት እንኳን አያውቁም ማለት ባልቻ ባለፈው ጊዜ አውርተናል አለም ከልጅነታቸው ተማርከው ሚኒሊክ ሲያመጡላቸው እናት አባት የላቸው በልጅነት ገና በላቴና እያሉ ከዛ ቀልጠፍናቸውን አይተው ቤተመንግስት ወስደው ባለመዋል አርጓቸው ከሰራቸው መድፍ ምናምን አተኳኮስ አስተምረዋቸው እንኳን የመጀመሪያው ጦርነት ሲዘምቱ በሚኒሊክ አጠገብ የዘመቱት በሚኒሊክ ስር ያው አዝማች አለ በዛ ስር ስለዚህ ድንኳናቸው ራሱ የባልቻ ከሚኒሊክ ጎን ነው እዛ አድዋ ላይ ማለት ነው ታሪክ ያስቀመጡልን በቀኝ በኩል ባልቻ አለ በግራ በኩል የተጌቱ አለ የጣይቱ መሀል የሚኒሊክ ድንኳን አለ በጣም ወዳጅ ነበሩ ማለት ነው ከጎናቸው ካረጓቸው በስራቸው ነው የዘመቱት አሁን እነዚህ ሰዎች የታሪክ መቀንጨር ያለባቸው ሰዎች ምንድን ነው የሚያደርጉት ዋነኛ ከልጅነት አሳድገው እዛ ያደረሷቸውን ከሚኒሊክ ከባልቻ ለይተው ሄደው የተከሉትን ባልቻ እንደማሸነፍ እንደ ድል ምልክት የተከሉትን ባንዲራ አትለብሱም ብለው ኦሮሞ ናቸው ብቻ ብለው ባልቻን ከዛ ውስጥ ነጥለው ሊያከብሩ ይፈልጋሉ የት ባልቻ ያልነበሩበት ያልዘመቱበት እንደው ቲሸርታቸውን እንኳ ቢያደረጉ? ባልቻ የነበሩበት ቦታ ብሄዱ እንኳን ይሻላልኩ መስቀል አደባባይ ምን አለ ባልቻን ከመስቀል አደባባይ አድዋን ከመስቀል አደባባይ የሚያገናኝ ነገር ምን አለ ለምንድን ነው ወደዛ ልትወስደው የምታስቡ ከታሪክ ካልተጣላህ በስተቀር የጀግንነት ታሪክ ማይዋጥልህ ወይ እኔ የለሁበትም በዋነኝነት ጥቁሩ ጣሊያን ያሏቸው ለምንድን ነው ብለኛል አይደለም አዋጅ ሲያውጁ ሚኒሊክ የዛን ጊዜ ምንድን ያሉት ሀገርህን የሚያፈርስ ርስትህን የሚቀማ ባለፈው ጊዜ ብለነዋል ሃይማኖትህን የሚለውጥ ሚስትህን የሚቀማ ወይም ደግሞ ቤተሰብህን የሚያፈርስ ሚስት መቀማ ቤተሰብ ማፍረስ ማለት ነው ኦሆዴድ ብልጽግና እነዚህን ሁሉ ስለሚያደርግ ነው አሁን ሃይማኖት ያፈርሳል የእስልምናውንም የፕሮቴስታንትንም የኦርቶዶክስ ነው ያልሞቀረው የለም የፕሮቴስታንቱን ሄዶ ዶሮ የነበረ ማህበር ነበረ የወንጌል ማዕበር ምና የሚባል ስሙን በትክክል ካልሳሳት ሄደና ጠቅላይ ሚኒስትሩ እኔ ካላልኩት ካልተቀላቀላችሁ ብሎ አሁን ሁለት ያኮረፈ ቡድን አለ ፕሮቴስታንት ውስጥ አንደኛ የፈረሰበት ሁለተኛ የእሱ ጓደኞች የጠቅላይ ሚኒስትሩ ጓደኞች ለብልጽግና የተወዳደሩ ፕሬዚዳንት የሆኑበት የራሱን በራሱ ምስል ምን ሰራ ማህበር ሰራ ሙስሊሙን ገብቶ እንዲሁ በጠበጠው አይታ በቴሌቪዥን ላይ ሁላችንም አይተናል እኔ እርስ ኔን ይወዱኛል ልጆ አደለም እያለ እነዚህ አዲሱን ጄላን የሚባሉትን እንትን ሲል ማለት ነው ሲያዋራ ኦርቶዶክሱን እንደዚሁ በጠበጠ ስለዚህ ሃይማኖት አፍራሽ ነው ልክ እንደ ጣሊያን ለዛ ነው ጥቁሩ ጣሊያን የተባለ ቤት ያፈርሳል ሰዎች የኖሩበትን ቦታ ሲያርሱ የነበሩበትን ከወለጋም በለው ከአዲስ አበባ ዙሪያን በለው አሁን ይሄን እየተነጋገርን አድዋ እየተከበረ ኮ ያፈርሳል እዚህ ለገጣፉ ቤት ቀሚ ነው ቤተሰብም ያፈርሳል በዚህ ምክንያት ሶስተ ውጤቱ እሱ ነው ይበተናል ቤተሰብ ይሰደዳል አንደኛ በአለም ላይ በአሁን ሰዓት በተፈናቃይ ቁጥር አንድ ያደረገን ይሄ መንግስት ነው ብልጽግና በአንድ ዓመት ውስጥ በዓለም ላይ ታይቶ በማይታወቅ ወደ ሁለት ነጥብ አምስት ሚሊየን ኢንተርናሊ ፒፕል የምንለው የውስጥ ስደተኛ የሀገር ስደተኛ ያለበት ሀገር እንዲኖረን ያስቻለ መንግስት ነው ቤተሰብ አፍራሽ ለዚህ ነው ጥቁሩ ጣሊያን ብለው ሰዎች የጠሩት ከታሪክ ጋር የተጣላ ነው የድሉን ታሪክ ልክ እንደ ጣሊያን አይፈልገው በፊት በፊት እኔ ያልነበርኩበትም ብሎ ገበየሁ ጎራን ኦሮሞ ነበሩ አማራ የሆኑ ኦሮሞ ናቸው ይልሃል ባልቻ ጀግናዎቻችሁ እንደዚህ እንደዚህ ናቸው ስትለው አደለም አማራ የተደረጉ ኦሮሞ ናቸው እኛ እናቃቸውም ሲል ቆየ ቆየና ሀገር ሲያፈርስ ቆየ ቆየና ብልጽግና በተለይ ኦህዴድ ብልጽግና ሀገር አፍራሽ የምለው ማለት ነው ድንገት እጃቸው ላይ ወደቀች ሀገሪቱ ስልጣን አገኙ በማፍረስ ሜንታሊቲ የመጡ ሰዎች ታሪክ የእኔ አደለም ይሄ አቢሲኒያን ነው ይሄ አማራው ነው ሲሉ የመጡ ሰዎች ምን ሆኑ ታሪክን ማክበር ግዳቸው ሆነ ምክንያቱም አድዋ ከኛ አልፎ የአፍሪካ ሆኗል የዓለም ጥቁር ህዝብ ሆኗል ባንዲራው ከኛ አልፎ የአፍሪካ ሆኗል አልፏል ምን ያደርጉት ይሄ ነው ግራ የገባቸው ለዚህ ነው በወጣ ቁጥር ሰው የሚገደለው አፍራሽም ናቸው ሊያከብሩትም ይፈልጋሉ ሊያከብሩት የፈለጉት ድንገት አገሪቱ እጃቸው ላይ ስለወደቀች ነው ይሄ ነው እየተፈጸመ ያለው ነው ምናልባት ቅድምም ስናወራ አንስተው ስለነበረ እዚሁ ጋር ለአንሰው ብዬ ነው የደህንነት የዜጎች የደህንነት ዋስትና የመኖር ዋስትና ጉዳይን ምናልባት በአል በመጣ ቁጥር ሁሌ እንዲ አይነት ስጋት ይኖራል የሚያስብሉ ሁኔታዎች እየተፈጠሩ ነው የሚል ሀሳብ አንስተን ነበር ና ከዛ አንጻር እንዴት ታየዋለህ እና ደግሞ ወደ እነዚህ እርምጃዎች በሆዴድ ብልጽግና ላልከው ምንድን ናቸው ምክንያቶቹ ለምንድን ነው እነዚህ ነገሮች እየሆኑ ያሉት አሁን በዋነኝነት ቅድም ያነሳውልህ ነው እንዳለ ትርክቱን እየካደ አባቶቹን እየካደ ኢትዮጵያ የተሰረች ካስማውን ይሄ አማዶቹን የቆመችበትን ሀገር በሙሉ ጌኒ አደለም እያለ የመጣ ቡድን ከዛ ኢትዮጵያ እጁ ላይ የወደቀች የአፍሪካ አንድነት እዚህ ነው አራተኛዋ የዲፕሎማቲክ ከተማ ነች ኢትዮጵያ አንድ በለኝ አዲስ አበባ ወደ 89 አይነት ብሔር ብሔረሰቦች የሚኖሩበት ሀገር ነች ሁለት ብን እንደ ድንገት እጁ ላይ ወደቀች ይቻገር ሀገር በተነሳ አመፅ ምክንያት በአዴን ምናምን እንትናሉና ደገፉት እጁ ላይ ወደቀች ይሄን ሜንታሊቲ መቀየር አቃተው ይሄ የማፍረስ የመግደል ሀገር የመናድ ጀዋር መሐመድ እንትኑ ሲጀምር ትዚ ላል በቴሌቪዥን ኦሮሚያ አውት ኦፍ ኢትዮጵያ እያለ ነበር ሲታገል የነበረ ታክቲክ በለው ምን በለው ኦሮሚያ ኢትዮጵያ ማለት ከኢትዮጵያን የሚያስቧት ኦሮሚያን ቀፎ ለማውጣት ከመሀል እንጂ አብሮ እኖራለን የሚል እሳቢ አልነበርም ይሄን እነሱ ለታክቲክ ሊጠቀሙበት ይችላሉ ስልጣን እስኪይዙ ግን ወጣቱ ውስጥ ከተውበታል ጭንቅላት ውስጥ የሚያስበው ኦሮሚያ የምትባል ሀገር ለብቻው ቀርፎ አውጥቶ ለምለም እንደ ከነአን ምድር ወተት ወተትና ማር መታፈስ አድርገው ነው በጭንቅላታቸው የሳሉት ሌላው ከህዝብ ባይመጣባቸው ኖሮ በተለይ አማራው ይሄ ሰሜኑ ባይኖር ኖሮ ቅቤ ምኑ ምኑም በቃ ማርና ወተት የምታዘም ምድር የለች እንደዛ አይነት ጭንቅላታቸው ውስጥ አሁንም የሚዋጉት አሉ እያችን በጭንቅላታቸው ይዘው ማለት ነው ይሄ ቡድን ነው ኢትዮጵያን ለማስተዳደር አዲስ አበባን ለማስተዳደር በአዳነች አቤቤ ኦሮሚያን በሽመልስ ዋናውን በጠቅላይ ሚኒስትሩ እጃቸው ላይ ሁሉም ነገር አሁን ማፍረስና መገንባት እየተጋጩ ነው ያስቸገሯቸው መውጣት አልቻለ ከጭንቅላታቸው ውስጥ ሊያፈርሷት የመጡትን ሀገር ነው እንዲመሩ ቁጫሉ ስለዚህ ምን ያደረጋሉ እስቲ መለስ ብለው ስ አፍሪካ ምረትም እዚህ ነው የተረጋጋ ሀገር እንትን ልናርግ ካሉ በኋላ ልክ የሆነች ኮሽ ስትል ያ ይመጣባቸው ሊያፈርሶ የመጡበት የለም ጥይት ይተኩሳሉ አሁን አድዋ ባህር ላይ አንድ ፈረስ የተቀመጠ እንትን ላይ በሳንጃ ፈረስ ላይ የተቀመጠ ሰው በሳንጃ ልክ ጦርነት ውስጥ እንዳለ ልጁ እንዳሁም ዞር ብሎ እንኳን አያየውም እኮ አለባበሱ ራሱ ሰውየው በእርግጠኝነት የኦሮሞ እንትን ነው ለመሰለ እንደዛ ምልም እንዲህ ጭ- አዲስ ጠቅላይ ሚኒስትሩ አዲስ አበባ ኦሮሞ ጠል ነው ብለው በፓርላማ ተናግረዋል አፍረት ሳይዛቸው ከአካባቢው ህብረተሰብ ጋር ለስንት ዘመን የኖረ ህዝብ በ1976 በፈረንጆቹ ገበያ ሊንጓ ፍራንኳ የሚሉት አለ የገበያ ቋንቋ ሲሆን ነው አንድ ቋንቋ ብዙ ህዝብ ተጽዕኖ ሊያሳድር የሚችለው ተብሎ ጥናት ተደረገ ሰባ ስድስት ፐርሰንት የአዲስ አበባ ህዝብ ሾፖች ውስጥ የሚገበያይ ሳይሆን ሱቆች ውስጥ ጉሊት ውስጥ የሚገበያይ ሰው በሁለት ቋንቋ ነው የሚግባባው ኦሮምኛ ይናገራል ከአካባቢው ከመጣ ሰው ጋር በሰባ ስድስት ነው ደርግ ይመጣ አካባቢ ኦሮምኛ ይናገራል አማርኛ ይናገራል እየተንተባተበን ቢሆን ተገበያይቶ የሚሄደው በዛ ነው ይህን ህዝብ ነው ይጠላል ኦሮሞን ብለው አሁን ፖሊሱን ምኑን ሲያመጡት አዲስ አበባ ይጠላኛል ትራፊክ ነው ትራፊክ አስቁሞ ካየ አክሰንትህን ካየ በኋላ ይጠላኛል የአዲስ አበባ ሙድ ይዝብኛል ምናምን የሚል ጭንቅላታቸው ላይ ስለከተቱባቸው በጥላቻ ነው ያናገር ገና ሲጀመር ሊያገለግልህ ሳይሆን የመጣ የመጣው በጥላቻ አምጣንትሉን አቀማሙ ምኑ ምኑ እንዳለም ያንገላታ ገና ለገና እንደዚህ እንጠላለን በከተማ ህዝብ የሚል የጠቅላይ ሚኒስትሩ እንኳ ሳያፍሩ የተናገሩት እና ይሄም አለ ዚንትን ውስጥ እንዲያውም ትላንትና ሳስብ የነበረው አንድ ግርግር በ ቤተ ውስጥ ችግር ተፈጠር ቤተ ክርስቲያን ውስጥ ችግር ሲፈጠር ቤተ ክርስቲያኑ አይግባብኝ መንግስት መነ እዛው ይጠብቃል ታቦቱንም ቅዱሳትንም ይጠብቃል እዛው አለች አይግባ መንግሥት ምን አደረገ የመንግስት ኃይሎች ታጣቂ ኃይሎች ያኛውን ሲኖዶስ እየደገፉ እየታጠቁ ይሄዳሉ ይተኩሳሉ አይ ግብቡን ሲባል ለሁለቱም ነው አይደል ማትገባው ይደግፉና ይተኩሳሉ። ፌዴራል አሁን የሚጨፈጨፈውን አይተሃል ሰውን በሰላማዊ ሊያከብር እና ትላንትን አስጠይቅ የነበረው መከላከያ ለጠቅላውላው ህዝብ መቆም አልነበረበትም ወይ ለምንድን ነው ለአንድ ወገን ለሆዴድ ብልጽግና ለመስራት የሚገደለው ለምንድን ነው ፌዴራል ፖሊስ ሰላማዊ ሰልው ላይ ኦሮሞ የኦሮሞ አክራሪዎች እነዚህ የኦሮሞ ብልጽግና ውስጥ ያሉ ሰዎች አርግ የሚሉትን የሚያደርገው ለምንድን ነው ሰላማዊ ሰውን የሚመታው ወይስ ፌዴራል መከላከያም አንድ ቡድን ወርሷቸዋል እኔ አሁን ጭንቅላቴ ላይ የሚመጣው እሱ ነው በአንድ ቡድን ተሰርተዋል ብዬ ነው ለሌላው እየቆሙ አይደለም ለሌላው የኢትዮጵያ ህዝብ ግን አዋጡ የምንባለው ለመከላከያም የፌዴራሉ ኪሳቸው የሚገባው ደሞዝ ማንኛውም ኃይል የሚገባው ከሁሉም ኢትዮጵያዊ ኪስ ነው እንዲያውም በእርግጠኝነት የማያዋጣው ይሄ በብጥብጥ ውስጥ ያለው ሰው አይደለም የሚያዋጣው ሰላማዊ እየነገደ እየሰራ የሚኖር ሰው ነው ከደሞዙ የሚያዋጣው ቤዛቸውን እንኳን አይደለም እያገለገሉ ያሉት በአብዛኛው ሌላውን ህዝብ እየጎዱ እና ለአንድ ቡድን እየተሰራ ነው ወይ የሚለው ጥያቄ እየመጣብኝ ነው ትላንት እናሳስበው ማለት ነው ምናልባት የጸጥታ ኃይሎች ወገንተኝነትን አሁን አንስተዋልና ትናንት ትላንት በተለይም በዛ ና በጊዮርጊስ ቤተክርስቲያን ዙሪያ የተፈጠሩትን ነገሮች እንዳይፈጠሩ ማድረግ አይቻልም ነበር ከመጀመሪያ እሱንም ቀድመን ስለሰራ ነው ነው ያልደገምኩት ቀድመን እዛ የሚከበርበትን ምክንያት አዶ አደባባይ ቢያንስ አዶ አድልድ ይሂድ ድሮም ነበረ ሁለቱም ታሪካዊ ዳራ ስላላቸው ከጀርባቸው መስቀል አደባባይ ከዛ ቦታ ለመንቀል ካልተፈለገ በስተቀር ህዝቡ ወደዛ እንዳሄድ ታሪካዊ ጀርባው ላይ ምንም የለም ታሪካዊ ምክንያት የለውም ብለን እኮ ተናገርን በዚች በአቅማችን ማለት ነው እምቢያሉና አከበሩ ሰው ሞት አልሰማም ስለሚሉ እብሪትም ስላለ መሳሪያ ያን መሳሪያ የሚያሳዩ መሰለ በቃለን እንደዚህ ምን የሚባል በፕራይር ጎዝ ቢፎር ዲስትራክሽን ይላል የመጽሐፍ ቅዱስ ቃል ነው ትቢት ውድቀትን ትቀድማለች ማለት ነው እብሪት አለባቸው እብሪት የሚያሳይንትን ሁልጊዜ በፒልፍም ጊዜ ሰው ሲጨቃጨቅ የነበረው ይሄ ነው በደርግ ጊዜም አስር ጊዜ ትልቁ የአፍሪካ ጦር ትልቁ የአፍሪካ ጦር ሲባል እብሪት ጥሩ አይደለም ሲባል የሆነውን አይተናል እነዚህ ሰርጋቸውን ዱባይ እየሄዱ ልጆቻቸውን እንትን ፓርቲ ከቀብጠት የተነሳ ከዘረፉት ሀብት የተነሳ የኢትዮጵያ ሌብ ሰዎች ነው ምን አንዳንዶች ሁሉን ማለት የተነሳ ዱባይ ፓርቲ የሚያዘጋጁ ስለማቅ ነውን የነበሩ ሰዎች አሉ ታው እብሪት ጥሩ አይደለም ሲባል ሌላውን ህምዝ ሚስኪኑንም አብረው መከራ ውስጥ ከተቱት የእነዚህም አሁን እብሪት አለበት መሳሪያ የሚያሳዩ ማንም አይችለንም ይህንን ይዘናል የሽመልስ አብዲሰን ቃለመጠይቆች በተቅላላያቸው ሙሉ በእብሪት የተሞሉ ናቸው ምንም ማንም ምንም አያመጣም ትንሽ ቆይተው ረሱት ትንሽ የዛሬ አራት ዓመት እንዲ አልነበሩ አሁን በአራት ዓመት ውስጥ ሁሉን ነገር ረሱት ስለዚህ እብሪትም አለበት መሳሪያ ገዝተናል ብለው የተማመኑበትም አለ እንደማያዋጣ በቲፒሌፍ ጦርነት እንኳን አይተውታል ኤርትራን ድረሽልን ሁሉ እስክንድል ድረስ ረስተውታል እስቲ መጨረሻቸውን ደግሞ ይታያለ ምናልባት ለማጠቃለልም አሁን ያሉት ሁኔታዎች ምክንያቱም ባለፈው ከዚህ በፊት በሰራ ፕሮግራም የሚያነሳ ናቸው ነጥቦች ስለነበሩ ምንድን ነው የሚያሳዩት አሁን ያለው ወቅታዊ ሁኔታው በፖለቲካው በተለይ ምንድን ነው የሚያሳየው ወይም ደግሞ ወዴት እየሄዱ ነው ነገሮች ከዛስ እኔ ሆፕ ማድረገው ምን መሰለ ተስፋ የማደርገው ማለት ነው ከታሪክ ጋር የሚታረቁ ከሆነ እሰየው ነው እየተፈበረከ የሚሆን እየተጠመዘዘ የሚሆን እየተዛባ ሲተረክ በኖረ ትርክት መቶ ነው ከሚኒሊጋ ግጭት የተፈጠረ አብዛኛው የሚኒሊክ ወደ ደቡብ ሲስፋፉ መጀመሪያ ውጉት ጎጃምን ነው በነገራችን ላ ተክል ሃይማኖት ናቸው የሚኒሊክ ባላ ጋር ምንድን ነው ጠላት በለው የዛን ጊዜ ዮሐንስ አሉ ንጉሰ ነገስ ናቸው ተክላ ሃይማኖት የጎጃም ጠንካራው ናቸው ሚኒሊክ የሸዋ ጠንካራ ናቸው ከዛ በፊት ዮሐንስ ያዟቸውና ወደታች ወረድ እያሉ ወደዚህ ወደ ዱከም ወደ ምናምን መስፋፋት ምናምን ያደረጋሉ ሪሶርስ ስለሚያስፈልግ በዋነኝነት ወደ ደቡብ የተስፋፉት ግን ጎጃምን ወክተው ነው ጎጃም ላይ እንደጨረሱት ህዝብ ሚኒሊክ ሀረር ላይም አሪሲ ላይም አልጨረሱ ጎጃም ላይ ጎጃም ላይ ሲዘመት የምባቦ ጦርነት ይባላል የተክል ሃይማኖትን ጦር ራስ ደረሶ የሚባል ኦሮሞ ነው የጎጃምን ጦር ነው ምል ኦሮሞ ጀነራል በለው የመራው የሸዋን ጦር ራስ ጎበና ኦሮሞ ናቸው የመሩት ጎጃምና ሸዋ የተዋጉት በኦሮሞ ጀነራሎች ነው ሁለቱም እምባቦ ጦርነት መጀመሪያ ጎጃሞቹ ለመርታት ሞከረው ነበር በኋላ ሚኒሊክ መድፍና መተኮስ ጀመሩና ራስ ጎበና አሸነፉ በጣም ብዙ ህዝብ ነው ያለቀው የጎጃም አሁን ግን ሲያለቅ ስታዋለ ሚኒሊክ ጋር የጎጃም ሰው ካአርሲ የበለጠ ህዝብ አልቋል ጎጃም ላይ ማለት ነው ጊዜው መታየት ያለበት ታሪኩ በጊዜው ስለነበር በጊዜ ሁኔታ ማስገበር መገበር ነበር ጊዜው እኛ ጋር አደለም ኮምል እንደውም የዓለምን ታሪክ ለምሳሌ ፍራንሲስ ፉኮያማ የሚባሉ በጣም ታዋቂ የፖለቲካል ሳይንስ ሰው አሉ ዘኦሪጂን ኦፍ ፖለቲካል ኦርደር የሚል አንደኛው ከፕሪማን ማን ከዝንጀሮ ምናምን ከመምጣታችን በፊት ያው በኢቮሉሽን ማለት ነው እስከ ፍሬንች ሪቮሉሽን የፈረንሳይ አብዮት ከዛ በኋላ ደግሞ እስከ ሞደርን በሁለት መጽሐፍ አላቸው ሙሉ በሙሉ እዛ ላይ ብታይ የስቴት አፈጣጠሮች ሀገር መንግስቶች እንዴት ነው ቲሊ የሚባልም ሌላ ሳይንስ እንደዚሁ የጻፈ ሀገራት እንዴት ነው የተፈጠሩ ስትል አንድ ሞቶ አንድ አባባል አለ ወር ሜክ ስቴትስ ስቴትስ ሜክ ወር የሚባል ማለት ነው ካለ ጦርነት የተፈጠረ ሀገር የለም ኦልሞስት የለም ብለህ ማውረድ ትችላለ በአለም ላይ በጣም በኋላ በኋላ ጥቂት ሀገሮች ስዊዘርላንድ እንኳን መጨረሻ ላይ መጀመሪያ አካባቢ ፈረንሳዮቹ እየተዋጉ እርስ እየተጣመሩ ለሶስት ለሶስት እየተዋጉ የሆነ ደረጃ ከደረሰች በኋላ ነው በሰላም ማካተት የጀመረችው ኢቨን ስዊዘርላንድ ሰላማዊ የሀገር ምስረታ የሚባል ማለት አሁን ልክ የእኛ ግን እንደ አውሬ ነው ንባቡ በጠቅላላ ቅድም ያልኩ ነው ታሪክ ሌላ ነገር ማገላበጥ አለመቻል የካድሬ ጽሁፍ ብቻ ብድግ እያደረጉ ታሪክን ለፖለቲካ አላማ የዋሉ ሰዎችን ብቻ እያነሱ ማንበብ ነው ይሄ እዚህ ፀንፈኝነት እዚህ ዋልታረገጥነት ሰው ተኩሶ መግደል ላይ ያደረሰን እንጂ የእርስ በርስ ጦርነት በየትኛውም ጊዜ ነበር እስልምና ኢትዮጵያን እስላም ለማድረግ ሙሉ ለሙሉ አንድ ሁለት ሰዎች ኢማም አህመድ ጋር የአስራአምስተ ያ ክፍለ ዘመን ጦርነት ይዘውለት መጡ እዚህ አዲስ አበባ ዙሪያ አካባቢ ሆነው ፍቱ አላበሻ የሚባል መጽሐፍ አለ እዛ ላይ አብሮት የነበረ ከኢማም አህመድ ጋር ነው የጻፉና ይዘውለት ሲመጡ ምንድን ነው የጥፋታቸው ሲባል እስላም አንሁንም ብለዋል መኖክሴ ነገር ናቸው ሰዎች እኔ እኮ ሀገሪቱን አቢሲን ያን ነው የሚለው አበሻን እስላም ላረግ ነው የመጣሁት ምረጡ ይላቸዋል አንመርጥም መቀላትን መርጣለን አሉ ሰየፋቸው ይሄ ታሪክ ነው አይደል በዚህ ምክንያትን አሁን እስልምና ኢትዮጵያ ውስጥ አሁን ባለው ሁኔታ ደስ ይለኛል እንጂ ማለት መስተጋብሩ ያ ያ ታሪክ ነው በቃ አለፈ ያን ጊዜ ክርስትናና እስልምና የሚዋጉበት ጊዜ ነበር አሁን መሆን የለበትም ጊዜው ግን እሱ ነበር ቱርክ ትለዋለ በግብፅ ትለዋለ ሱዳን ትለዋለ ማይዋጋ ሀገር የለም አሁን ችግር የተፈጠረው በኦሮማ ይሄ አስፈጻሚ የብልጽግና በተለየ ሆዴድ አስፈጻሚ ላይ ለብቻ የኦሮሞንትን ለብቻ ከዓለም ታሪክ የተለየ ያሳለፈ ይመስላቸዋል ለምን ሌላ ነገር አያገላብጡም ያኖ አሰፋጅ አለታ አሉ እስቅል ገቢሳ የሚባለው አሉ ታሪክን ለፖለቲካ አላማ የሚጽፉ ሰዎች አንዳንዶቹ አምስት ሚሊየን ህዝብ አልቋል ምናምን የሚላቸዋሉ አንዳንዶቹ ኦሮሞ እኮ አሲሚሌት ሲያደርግ ሌላውን ሲውጥ ደስ ይላል ሌላው ግን ሲውጥ እንደዛ አይደለም ብለው ፕሮፌሰር መሐመድ አሰን የሚሏቸው አሳፋሪ በሆነ መልኩ የሚጽፏሉ ለራስ ሲሆን ሲወገኑ እነዚህ ብቻ እያነብር ትመጣና ከታሪክ ጋር እጋጫለ እና አንደኛው ችግር እሱ ነው ማስፋት አለመቻል ማለት ነው የዓለም ታሪክ አይለይም ከኛ በአብዛኛው ምናልባት እኔ ሀሳቡ በጣም እናመሰግናለ ተመልካቻችን የዛሬው የአማር ዱካ ዝግጅት እስካሁን የተከታተላችሁትን ይመስል ነበረ በቀጣይ ዝግጅት በሌላ ወቅታዊ ጉዳይ እስከምንገናኝ መልካም ጊዜ